በአራት ነጥብ ሊዘጋ ምዕራፉ እግዚአብሔር ላሸንፍ የእርሱ ሆኖ ሰልፉ መልካም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምናለ ዝም ቢል ይህን እስኪያይ ጠላት ምናለ ዝም ቢል አራት ነጥብ ሊዘጋ ምዕራፉ እግዚአብሔር ላሸንፍ የእርሱ ሆኖ ሰልፉ መልካም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምናለ ዝም ቢል ይህን እስኪያይ ጠላት ምናለ ዝም ቢል መልካሙን ደብቆ ክፉን እያሳየ ይለይ ነበር ጠላት እግዚአብሔር ዘገየ። ግን ሁሉን በጊዜው ባርኮ ሲሰራ አፍሯል ለዘላለም ደንቆት የእርሱ ሥራ አፍሯል ለዘላለም ደንቆት የእርሱ ሥራ ብትጣራ እያለ ጥላቴ መስሎት ያሸነፈ ይሳቅ ተወለደ ያቀንም አለፈ ይሳቅ ተወለደ ያቀንም አለፈ ብዙ መናገሩ አስብሎታል ቴቄል ተቀይሮ ስሙ የዘገየ መስሎ ጌታ በመቅደሙ የዘገየ መስሎ ጌታ በመቅደሙ ጨለመ ገዳይ ቢዘገይም ሟች በመገስገሱ ፈረሰኛው ሞተ እስከነፈረሱ ፈረሰኛው ሞተ እስከነፈረሱ ተቆልፎ የሚቀር በሩ እንደተዘጋ እርሱን ተስፋ አድርገው ባመንክበት ጽና ቀናለው እግዚአብሔር ያደርግሃል ቀና ቀናለው እግዚአብሔር ያደርግሃል ቀና ¡Gracias!
ሁሉ ጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።